አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ያሲን ቴክ ዩቲዩብ ቻናል ቤተሰቦች እንኳን በሰላምታችሁ በድጋሚ ዛሬም አንድ አጠር ያለች መረጃ ይዤላችሁ መጥቻለሁኝ። ዛሬ ያመጣሁላችሁ መረጃ ምንድነው? ዩቲዩብ ሞኒታይዘሽን ሂደትን ነው ምናየው። የሞኒታይዘሽን ሂደት ላይ የሚፈጠሩ ነገሮችን እናያለን። የዩቲዩብ ስፔሻሊስቶች የሚያደርጉትን ነገር ሙሉ በሙሉ ዘርዝሬ ነግራችኋለሁ፣ ቻናላችንን ሲገመግሙ ማለት ነው። በነገራችን ላይ 4000 ሰዓትና 1000 ሰብስክራይበር ሞልተን ዩቲዩብ ቻናላችንን አፕላይ ካደረግን በኋላ ቻናላችንን የሚገመግሙት እንደተለመደው በኮምፒውተር አይደለም የሚታየው የሚገመገመው ቻናላችን የሚገመገመው በሰው ነው የሚገመገመው ቻናላችን። ቻናላችን በዩቲዩብ ስፔሻሊስቶች ይገመገማል። ቢያንስ 3 4 5 6 ሰውም ሊሆኑ ይችላሉ። በእነሱ ነው የሚገመገመው። የዩቲዩብ ቻናላችን ሲገመገም የሚፈጠሩ ነገሮች አሉ። በእነሱ መሃል ራሱ የሚፈጠሩ ነገሮች አሉ። እነሱን አንድ በአንድ በጥልቅ አሳያችኋለሁ ማለት ነው ዛሬ። በመጀመሪያ ዩቲዩብ ቻናላችንን አፕላይን ካደረገን በኋላ የዩቲዩብ ስፔሻሊስቶች ስቴፕ 2 ቬሪፊኬሽን ኦን መሆኑን ቼክ ያደርጋሉ። በመጀመሪያ ማለት ነው የጎግል አካውንታችንን ስቴፕ 2 ቬሪፊኬሽን ኦን መሆኑን ቼክ ያደርጋሉ በመጀመሪያ። ምክንያቱም የዩቲዩብ ቻናላችን ለሴኩሪቲ ሲባል የተጠበቀ መሆን አለበት። ስለዚህ ያ ነገር ስቴፕ 2 ኦን ያልሆነ ካልሆነ ትንሽ ዲሌይ ወይም ሊያዘገይብን ይችላል። ሞኒታይዜሽን ፕሮሰሱን ሊያዘገይብን ይችላል። እሱን መጀመሪያ ማስተካከል ይጠበቅብናል። በስቴፕ 2 ላይ ዩቲዩብ ስፔሻሊስቶች የሚያዩት ሁለት አይነት የዩቲዩብ አድሴንስ አለን ወይስ የለንም የሚለውን በጥልቅ ይገመግማሉ። ሁለት አይነት የዩቲዩብ አድሴንስ አካውንት ካለን አይቀበሉንም ማለት ነው። አሁን እየነገርኳችሁ ያለሁት የዩቲዩብ ስፔሻሊስቶች የሚገመግሙትን ነገሮች እያስረዳችሁ እገኛለሁኝ። የሁለት ስቴፕ 2 ላይ የሁለት የዩቲዩብ ቻናላችንን ሁለት አይነት አድሴንስ አካውንት አለው። የከፈትነው የአድሴንስ አካውንት ትክክለኛ ነው ወይስ አይደለም የሚለውን ከገመገሙ በኋላ በቀጥታ ወደ ስቴፕ 3 ነው የሚያሳልፉን። ስቴፕ 3 ላይ ሲያልፍ ቻናላችን በቀጥታ ወረፋ ነው የሚይዘው። በአንዴ ለዩቲዩብ ስፔሻሊስቶች አይደርስም። ከኛ በፊት የነበሩ ሰዎች ሊኖሩ ይችላሉ። ከኛ በፊት አፕላይ ያደረጉ ሰዎች ሊኖሩ ስለሚችሉ ስቴፕ 3 ላይ ቀጥታ ወረፋ ነው የምንይዘው። በዩቲዩብ ስፔሻሊስቶች ጋር ወረፋ እንይዛለን። ይህ ወረፋ ብዙ ጊዜ ብዙ ወረፋ ሊኖርበት የሚችልበት አጋጣሚ አለ። ወረፋ የማይኖርበት አጋጣሚዎች አሉ። በአራት ሰዓትና በአምስት ሰዓት ውስጥ ሞኒታይዝ የምንሆንበት አጋጣሚዎች አሉ። 3-4-5 ቀን እስከ ሳምንት የሚፈጅበት ጊዜ አለ፣ ወረፋ እንደዚህ ሲበዛ ማለት ነው። ስቴፕ 3 ላይ ወረፋ ከያዝን በኋላ ወረፋው ስደርሰን ራሱ ስፔሻሊስቶቹ ቻናላችንን መገምገም ይጀምራሉ። ለምሳሌ የእኛን ቻናል እንዲገመግሙ የተመደቡት ወይ 4 ሰው ወይ 6 ሰውም ሊሆኑ ይችላሉ። ከዛ ውስጥ ሁሉም በአንዴ ከተስማሙ ቻናላችንን ሞኔታይዝ እንዲሆን አይቶ ሁሉም ከወሰኑ አውቶማቲካሊ ቻናላችን በአንድ ሰዓት ባልሞላ 24 ሰዓት ባልሞላ ጊዜ ውስጥ ቻናላችን ሞኒታይዝ ይሆናል፣ ያልፋል ማለት ነው። ግን ደግሞ 4ቱም ማይስማሙ ከሆነ ወይም 6ቱም ስፔሻሊስቶች ቻናላችን ለሞኒታይዜሽን ብቁ መሆኑን ካልተስማሙበት ይቆያል፣ ድጋሚ ይታያል፣ ሪቪው ይደረጋል በስርዓቱ ማለት ነው። ትንሽ ሊቆይብን ይችላል። አንዳንዴ ደግሞ በሚገርም ሁኔታ የሚገርም አጋጣሚዎች ይከሰታሉ በስፔሻሊስቶቹ መሀል። ለምሳሌ 4 ሰው የእኛን ቻናል እየገመገመ ከሆነ ሁለቱ ቻናላችን ሞኒታይዝ እንዲሆን ይፈቅዱና ሁለቱ ደግሞ አይስማሙም። ሁለቱ ይህ ቻናል ለሞኒታይዜሽን ብቁ አይደለም ብሎ ይላሉ፣ ሁለቱ ደግሞ ይህ ቻናል ለሞኒታይዜሽን ብቁ ነው ብለው ይወስናሉ። በዚህን ጊዜ በእነሱ መሀል ሌላ ክርክር ይፈጠራል። በዚህን ጊዜ ዩቲዩብ ምን ያደርጋል? ሌሎች ስፔሻሊስቶች ተጨማሪ ስፔሻሊስቶች መጥቶ ቻናሉን እንዲገመግሙ ያደርጋል ማለት ነው። ሌሎች ስፔሻሊስቶች እንዲገመግሙ ያደርጋል። በዚህን ጊዜ የእኛ ቻናል በሞኒታይዜሽን ሪቪው ስር ለሳምንትና ከዛ በላይ ሊቆይ ይችላል ማለት ነው የዩቱብ ቻናላችን። ምክንያቱም ሌሎች ስፔሻሊስቶች መጥቶ አይቶ ቻናላችን ሞኒታይዝ ይሁን አይሁን፣ ምክንያቱም ሁለቱ ተስማምቷል፣ ሁለቱ አልተስማሙም። ስለዚህ
ዩቲዩብ ሌሎች ስፔሻሊስቶችን ያመጣና ቻናላችን በከዛ ከአራት እና አምስት ሰው በላይ እስከ 10 ሰው በሚሆኑ ስፔሻሊስቶች የዩቲዩብ ስፔሻሊስቶች ይገመገማል። በዚህን ጊዜ የዩቲዩብ ቻናላችን አንድ ሪቪው ላይ እስከ ሳምንትና ከዛ በላይ ጊዜ ሊወስድበት ይችላል ማለት ነው። አሁን በአብዛኞቻችን ሞኒታይዜሽን ላይ የምንቆይበት ወይም 3 ጠረቀን የሚያልፍበት ምክንያት ይህ ነው። የዩቲዩብ ስፔሻሊስቶች ለሞኒታይዜሽን ካልተስማሙ ነው ማለት ነው። ከዛ በኋላ ሌሎች ስፔሻሊስቶች መጥቶ ቻናላችንን ከገመገሙ በኋላ በብልጫ ማለት ነው፣ በእጅ ብልጫ ማለት ይችላል። ኦልሬዲ ለምሳሌ 9 ሰው ወይ 10 ሰው ከሆኑ 6ቱ ሞኒታይዝ እንዲሆን ከወሰኑና 4ቱ ደግሞ እንዳይሆን ከወሰኑ የ6ቱ ይታይና ቻናላችን ሞኒታይዝ ይሆናል። እንዲሁም ወይ 6ቱ ሞኒታይዝ አይሆንም ይህ ቻናል ካሉ ቻናሉ ሞኒታይዝ አይሆንም ማለት ነው። የሚቆይበት ምክንያት ይህ ነው። በነገራችን ላይ የዩቲዩብ ቻናላችን ሲገመገም ዎች ሃወር ይታያል። የምታየው ዎች ሃወር ቫሊድ ዎች ሃወር መሆኑ ይታያል። የሾርት ቪዲዮ አይካተትም ከዩቲዩብ ሞኒታይዜሽን ሃወር ላይ። ሾርት ቪዲዮ አይካተትም፣ አንሊስትድ ቪዲዮ አይካተትም፣ ዲሌት ያደረግነው ቪዲዮ አይካተትም፣ ፕራይቬት ያደረግነው ቪዲዮ አይካተትም ማለት ነው። እነዚህ ታይተው ነው ሞኒታይዝ ምን ያደረገው። እኛ ዩቲዩብ ቻናላችን ለዩቲዩብ አፕላይ ካደረግን በኋላ ዩቲዩብ አንድ ሪቪው ላይ ያለ ማለት ነው፣ እየተገመገመ ያለ ቻናላችን እየተገመገመ ያለ የዩቲዩብ ሃወራችን ቢቀንስ ምንም ችግር የለውም። ዩቲዩብ የሚያየው አፕላይ ያደረግንበትን ቀን ያንን ሴቭ አድርጎ ነው ያንን የሚያየው እንጂ እነሱ በሚገመግሙበት መሀል ላይ የሆነ ችግር ቢፈጠር ወይ ቻናላችን ሰዓት ቢቀንስ ምንም ችግር የለውም። ስጋት አይግባችሁ ማለት ነው። ከዛ በኋላ ሞኒታይዝ ከሆነም በኋላ ራሱ የዩቲዩብ ቻናላችን አክቲቭ መሆን አለበት። በየጊዜው ቪዲዮ አፕሎድ መደረግ አለበት። ቪዲዮ አፕሎድ ሳናደርግ ሞኒታይዝ ከሆነም በኋላ ቪዲዮ አፕሎድ ሳናደርግ እስከ ስድስት ወር ከቆየን ቻናላችን በቀጥታ ዲሞኒታይዝ ይሆናል። ማስታወቂያ ይነሳል፣ ከቻናላችን ላይ ማስታወቂያ ይነሳል ማለት ነው። ስለዚህ ሞኒታይዝ ከሆነም በኋላ ቪዲዮ መልቀቅ አለብን፣ ቪዲዮ መስራት አለብን ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች የሞኒታይዜሽን ሂደት ይህን ይመስላል። አብዛኞቻችን ከቅርብ ጊዜ ወዲህ ሌሎች ችግሮች እየተፈጠሩ ያሉ ችግሮች አሉ። ሞኒታይዝ ከሆነም በኋላ ከሶስት እና ከአራት ቀን በኋላ ራሱ ምንም አይነት ቪዲዮ ሳንለቅ ምንም አይነት ቪዲዮ አፕሎድ ሳናደርግ ዩቲዩብ ሞኒታይዝ ካደረግን በኋላ መልሶ ዲሞኒታይዝ ያደረጋቸው ሰዎች አሉ። ለምሳሌ እኔ ራሱ ዩቲዩብ ቻናል አፕላይ ካደረግኩላቸው ሰዎች ውስጥ አንድ ነው ሁለት ሰው መልሶ የዩቲዩብ ቻናሉ ምንም አይነት ቪዲዮ ሳይለቅ በድጋሚ ዲሞኒታይዝ ሆነዋል ማለት ነው። ስለዚህ ይህ ችግር እንዴት ሊሆን እንደቻለ በዩቲዩብ ፔጅ ላይ ጥያቄ ልክ ያለውኝ እንግዲህ መልስ እየተጠባበቅኩኝ ነው። መልሱ ስመጣ ለእናንተ የማሳወቅ ይሆናል ማለት ነው። በነገራችን ላይ ያለንን ቅሬታ የደረሰብንን ነገር በሙሉ ለዩቲዩብ በቅሬታ መልኩ ለዩቲዩብ መላክ እንችላለን ማለት ነው። በተለይ እንግሊዝኛ ፐርፌክት ከሆነን ምክንያቱም የምንጽፋቸው ጽሁፎች የዩቲዩብ ስፔሻሊስቶች ጋር በቀጥታ ስለምደርስና ሁማን ሪቪው በሰው ስለሚታይ በጥንቃቄ አድርገን ለዩቲዩብ የምንፈልገውን ነገር ለዩቲዩብ ከጻፍን የደረሰብንን ነገር ለዩቲዩብ ከጻፍን በቀጥታ ዩቲዩብ ያን ነገር አይቶ ይመልስልናል ማለት ነው። ለምሳሌ አብዛኛው ቪዲዮ በቅርብ ጊዜ ወዲህ ኤጅ ሪስትሪክትድ እየሆነ ነው ያለው። ኤጅ ሪስትሪክትድ ምንም አይነት የአንድ ኤጅ ሪስትሪክት የማይሆን ቪዲዮ ኖርማል ቪዲዮ ኤጅ ሪስትሪክትድ እያረጋቸው ነው ዩቲዩብ። ስለዚህ እነዛን ቪዲዮች አሁን ዩቲዩብ ላይ ገብታችሁ በቀጥታ ዩቲዩብ በሰው እንዲገመግመው ማድረግ ትችላላችሁ። በሰው ገምግሞት እነዛን ነገሮች እንዲያነሳላችሁ ኤጅ ሪስትሪክትድ ያደረገውን ቪዲዮ እንዲያነሳላችሁ ማድረግ ትችላላችሁ። ውድና የተከበራችሁ የቻናሌ ቤተሰቦች የተለያዩ ጥያቄዎች የሚረዳችሁ ነገር ካለ የተቸገራችሁ ወይም ያስቸገራችሁ ነገር የከበዳችሁ ነገር ካለ በቻልኩት መጠን እንረዳዳለን። የምችለውን አሳውቃችኋለሁ። በአባው ስር ባለላችሁ አካውንቴ ላይ ልትልኩልኝ ትችላላችሁ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እስካሁን አብራችሁን ስለቆያችሁን ከልብ አመሰግናለሁ። ባይ